በጣም አመሰግናለሁ። ክብሮም እባላለሁ ከባይቶና ከብሔራዊ ባይቶ አባይ ትግራይ ነኝ። ተጨማሪ አስተያየት ለመስጠት ያህል መጀመሪያ ደረጃ ያው በአገሪቱ ሁኔታ ላይ በስንጀምር አገሪቱ አለች ወይስ የለችም የሚለው ነገር እንግዲህ ሆስፒታል ውስጥ ገብቶ በጽኑ መታከሚያ ክፍል እንደገባ ሰው አወዛጋቢ ሆኗል። ነገር ግን አንድ ትግርኛ ላይ አንድ አባባል አለና እነዚህ ሶቅንስ በለት ያዝሞተት ዝባህል ነገር አለው። ምን ማለት ነው? እናቴ የሞተችው ዝም ካለች በኋላ ነው እንደማለት ነውና አሁን አገራችን ዝም ባለችበት ሰዓት አለች የለችም የሚለው ነገር ያው ብዙም አሳማኝ ወደማይሆንበት ደረጃ ይደረሰ ይመስላል። ምክንያቱም ኢህአዴግ ፈርሶ ፈረስኩኝ እንዳላለው ሁሉ አገራችንም ፈርሳ ፈረስኩኝ እስክትለኝ እስካልጠበቀን ድረስ የመፍረሱ አደጋ የመጨረሻው ጫፍ ላይ መድረሱን ብዙ ማሳያዎች መግለጽ ይቻላል ማለት ነው። እዚህ ላይ ምንድነው መደመር በተባለው የኮሚቴ መጽሐፍ ላይ አንድ ነገር ይገልጻል። የነገደራስ ግብሪውት ባይከዳኝ መጽሐፍ ጠቅሶ ሰላምና መረጋጋት ከሌለው ትልቅ አገር ይልቅ ህግና ስርዓት ያላት ትንሽ ቀበሌ ትሻላለች ይላሉ። እንግዲህ ሲጽፉት እንዴት እንደጻፉት ብዙም ባይገባኝ ኢትዮጵያ ከምትባል ትልቅ አገር ይልቅ ሰላምና መረጋጋት ከሌላት እና ሰዎች እንደፈለጉት ከሚያምሷት አገር ይልቅ አንድ ትንሽ ሰላም ያላት ከተማ የምትሻልበት ደረጃ ላይ ደርሰናል ማለት ነው። ይሄ የምርጫ ጉዳይ ነው። በነገራችን ላይ ስንኖር ኢትዮጵያ ትልቅ ሆና ትልቅነታችንን አክብራ ጥቁር፣ ነጭ፣ ሙስሊም፣ ክርስቲያን ሳትል የምታነሱን ከሆነ ያው አብረን የምንቀጥልበት ሁኔታ ነው የሚኖረው። ነገር ግን አፍርሼ በፍርስራሱ ላይ መኖር ትችላላችሁ የሚለን ሰው ከመጣ ግን የማንቀበል መሆናችንን መግለጽ ያስፈልጋል ማለት ነው። እዚህ ላይ ሌላው መነሳት ያለበት አሁን ትግሉ ማንና ማን መካከል ላይ ነው እየተደረገ ያለው የሚለውን ነገር ማወቅ ያስፈልጋል። በአሁኑ ሰዓት ግልጽ እንደወጣው የትግሉ ማዕከል ምንድን ነው? በፌዴራል ኃይሎችና በአህዳውያን ማዕከል የሚደረግ የመጨረሻ ፍጥጫ ተደርጎ ነው መወሰድ ያለበት። የዚህ ማሳያዎች ምንድን ነው? ፌዴራሊዝም ላይ ልዩነትን እንደ ጸጋ ነው የሚቀበለው፣ አንድነትን የሚገነባው ልዩነት ላይ ነው ማለት ነው። አሁን በምናየው ሁኔታ ግን ልክ የተመሳሳይ ጾታ ጋብቻ እንዳላቸው ሰዎች የስሜት መተንፈስ እንጂ መውለድ የማይችሉ ሰዎች ናቸው አንድ ላይ እየተሰባሰቡ ያሉት ማለት ነው። የብልጽግናና የኢዜማ ፓርቲ ወደ አንድ የመምጣት ጉዳይ የሁለት መውለድ የማይችሉ ኃይሎች የመሰባሰብ ሂደት አድርገን መውሰድ እንችላለን። ምክንያቱም እነዚህ ኃይሎች እውነት እንደሚሉት ለሀገር የቆሙ ከሆነ ማድረግ የነበረባቸው እነሱ በአንድ ብሎክ ሆነው ተቀባይነታቸውን መስራትና መስራት ሲችሉ ሌላኛውን ካምፕ ደግሞ የዚህ የፌዴራሊዝምና የልዩነት ወገን ደግሞ ተቀብሎ ማስተናገድ ይገባቸው ነበር። ነገር ግን እየሆነ ያለው ምንድን ነው? ብልጽግና ፓርቲ ላይ እንዳየ ነው የአፋር ክልል መንግስት ስልጣን የፓርቲው ስልጣን እንዳለ ቀምቶ በፌዴራል መንግስት ላይ 2% ይሰጠውና ከዛ በኋላ ከዚህ በፊት አፋር ጠቅላይ ሚኒስትር አይሆንም ነበር፣ አሁን ግን አፋር ጠቅላይ ሚኒስትር መሆን ይችላል የሚል ተራ ሽወዳ እየተጠቀመ ነው ያለው። ይሄ አእምሮ ላለው ሰው ግልጽ ነው የሚሆነው። ሄዶ ምንድን ነው የሚያመጣው ካል እነዚህ አህዳውያን ኃይሎች ጣናሳዎችን የሚያዩበት አንግል ምንድን ነው? እንደ የጣሳ ቀለም አድርጎ ነው የሚያስቡን። የጣሳ ቀለም ደግሞ ውቅያኖስ ላይ ብጥለው የውቅያኖሱን ቀለምም አይቀይርም፣ እሱንም ህልውናው እዚህ ነኝ ማለት አይችልም። አሁን የተያዘው በብልጽግና ስም በአረንጓዴ መጽሐፍ ስም የአናሳዎችን የማጥፋት አካሄድ ነው ያለው። ነገር ግን በተግባር ሲታይ እነሱ እንደሚሉት እንደ ህዝብ ቁጥራችን ያነስን ሰዎች አይደለንም። ምክንያቱም አንድ ክልል እንኳን ብንወስድ አጋጣሚ ነው እነዚህ አናሳዎች የሚገኙበት የስትራቴጂክ ሎኬሽን ብናስብ የአንዱ የአፋር ክልል ያለመኖር የኢትዮጵያን ትንሿ ጉሮሮ የመዝጋት ያህል ከባድ እንደሆነ፣ ሌላው ደግሞ ሁላችንም ተሰባስበን ልንፈጥረው የምንችለው ድምጸት እነሱ እንፈጥረዋለን ከሚሉት በላይ ድምጽ ሊኖረው እንደሚችል ማወቅ ይኖርባቸዋል ማለት ነው። መጨረሻ ላይ ቅድም የተነሳ ነገር አለ፣ አቶ ገነነ ያነሱት ቋንቋን በተመለከተ በኔሽን ቢልዲንግ ቴሲስ ላይ ቋንቋን እንደ ኔሽን ዲስትሮይንግ ፋክተር ነው የሚቆጠረው ቋንቋ ማለት ነው። ለዚህ ነው ብዙ አህዳውያን የኢትዮጵያን ቋንቋን መሰረት ያደረገ ፌዴራሊዝም በጽኑ የሚያወግዙት።
አገር እንገነባታለን የሚሉት አህዳዊት እና ጨፍላቂ አገር በሌሎች ሞትና በሌሎች መጥፋት እውን ትሆናለች ብሎ ስለሚያስቡ ቋንቋን እንደ ኃጢአት የመቀበል አዝማሚያ አለ ማለት ነው። በዚህ ላይ ማድረግ ያለብን ነገር አለ። እኛ ማድረግ ያለብን የማይኖሪቲስ ኮሚሽን ማቋቋም መቻል አለብን። ይሄ መድረክ ወደ ኮሚሽን አድጎ የአንዱ መነካት የሌላው መነካት ጋምቤላ ላይ ያለ ወገን በፌደራላዊ በመሆኑ ብቻ የሚነካ ከሆነ ሁላችንም እንደተነካን አድርገን የምንነሳበት ህጋዊ ማዕቀፍ መዘጋጀት መቻል ይኖርበታል ማለት ነው። ለዚህ ነው አሁን ያለው ፌደራሊዝም ያንሰናል ብለን የምንሞግተው። አገር ስለምንፈልግ ነው አሁን ያለው ህገ መንግስት እንቀበላለን የምንለው እንጂ ለፌደራሊስት ኃይሎች አሁን ያለው ህገ መንግስት እና አሁን ያለው የኢህአዴግ ባህሪ የነበረውን ጭምር ጨፍላቂና አህዳዊ እንደሆነ ግልጽ ነው። ነገር ግን እንድንስማማ ካስፈለገ ሌሎች ሀገሮች የሰባት ሚሊዮን ሀገር በምትባለው ስዊዘርላንድ እንኳን ያለ መብት ሊሰጠን ይገባል ለኢትዮጵያውያን። የዚህ አንዱ አካል ምንድን ነው? እኛ ማይኖሪቲስ ተሰባስበን ድምፅን በድምፅ የመሻር መብት ሊሰጠን ይገባል። ይህም በምናደርገው ትግል ከፍ አድርገን የምናደርገው ዝማሬ መሆን አለበት ብዬ ነው የማስበው። እንግዲህ ድሮ አባቶቻችን ጫካ ላይ ተመካክሮ እንደዚህ አይነት የመጨፍለቅ አዝማሚያን አሸንፈዋል። እኛም እዚህ ላይ ሆነን በትንሹ መድረክ ላይ ሆነን ያው የአድናቂዎቻቸውን ሀውልት የሚያቆሙትን ሰዎች ታግለን ወደ መድረክ ላይ እኩል መድረክ እንደምናገኝ ባለሙሉ እምነት ነኝ። አመሰግናለሁ። አሁን ያለው የፕሮስፐሪቲ ፓርቲ ሌጂስሜት ነው ወይ አይደለም የሚለው ለድርጅቱ አባላትና ለአጠቃላይ ከድርጅቱ ጋር ላሉ ሰዎች ጥያቄ ነው የሚሆነው። ህዝቡ ሊጠይቅ የሚችለው የፌዴሬሽን ምክር ቤትና የተወካዮች ምክር ቤት ውስጥ ያሉት ጋር ነው አግባብ የሚኖረው። አንድ ፓርቲ ስሙን ቢቀይር ፕሮግራሜን ቀየርኩ ቢል አብዛኛው ሊመለከት የሚችለው የራሱን የጀነራል አሰምብሊና በውስጡ ያሉ ውስጥ የዛ ጥያቄ ነው። የመንግስት ሌጂትመሲ ከዛ አይነሳም። መንግስት አለ ወይ የለም የሚለው ተነስቷል። ተወካዮች ምክር ቤት አለ፣ ፌዴሬሽን ምክር ቤት አለ፣ ሚኒስትሮች ምክር ቤት አለ፣ ፋንክሽናሊ ይሰራል። እስከ ግንቦት ድረስ ይሄው ነው ያለው፣ ሳም ካይንድ ኦፍ ሌጂትመሲ አለው። ከግንቦት በኋላ እንግዲህ ወይ ከሚቀጥለው ምርጫ ከተደረገ በኋላ ነው፣ ከዛ ነው ማንዴቱም ያበቃው። እስከዛው ድረስ ግን አስዩም እናደርጋለን። ይሄ ስቴት ኮላፕስ ተፈጥሯል ለማለት አይቻልም። በእርግጥም ስቴቱ መሰረታዊ የሆነ ነገር የሴኩሪቲ ጉዳይ ሙሉ ለሙሉ የመያዝ አቅምም ቢያንሰው በሀገር ሽማግሌ በአባገዳ በምን እያለ እየሞከረን በኢንስቲቱሽናል መካኒዝሞቹ ፌል ስላደረጉ ማለት ነው። እንደዛም ሆኖ ግን ስቴት ኮላፕስ አለን ብለን ወይም ሌጂትመሲ የለውም ለማለት ያስቸግራል። የሚቀጥለው ማንዴቱ እያለቀ ነው። ኦፍኮርስ ኢህአዴግ ስሙን ቀይር ያለው ፕሮግራሜን ቀይር ያለው ብሏል። ይሄ እንግዲህ ዳይሬክትሊ የሚመለከተው የድርጅቱን አባላትና ህዝቡን የማን ነው የሰበሰባቸውን ኮንስቲትዩንሲውን ነው። አብዛኛው እኛ ዜጎችን የሚመለከተን ተወካዮች ምክር ቤት ምን እየተደረገ ነው፣ በመረጥናቸው ጉዳዮች ላይ አሁንም ቮት እያደረገን ህግ እያወጣ ነው ወይ አይደለም ነው ለኛው ጥያቄ የሚሆነው። እዛ ውስጥ ኢህአዴግ ዶሚናንት ፓርቲ ኢህአዴግ አለ፣ ህወሓትም አለ፣ 38 ሲት አለው ሶ ፎርስ እናያለን ነው ማለት ነው። ለማናቸውም ግን ፔሸንት ሆኖ ትንሽ ትግስት ይዞ ይሄ ማንዴቱ ሲያልቅ ምን ይሆናል ከዛ ወዲህ የሚለውን ነገር አትኩሮ መመልከት ነው። ፌዴራሊዝምን በተመለከተ የፕሮስፔሪቲ ፓርቲ ሳየው በአጠቃላይ እናስቀጥላለን፣ የደከመውን ጉድለት አለ እሱን ጉድለት እናስተካክላለን የሚል ነገር አለ። ውስጡ ትንሽ ኢንቴግሬሽንስት የሆነ የፌዴራል አካሄድ ያለው ይመስለኛል። ይሄ ዲቤት ሊያስነሳ ይችላል፣ ሊያከራክር ይችላል። በዚህ ጉዳይ ላይ በኋላ ላይ አሰፋ በደንብ ያብራራልን ይሆናል እና ኢንቴግሬሽንስት ፌዴራሊዝም ማች ሞር ወደ ሴንተሩ ያደላ አይነት ዝንባሌ እኔም አይቻለሁ በፕሮግራሙ ላይ። ይሄ ሲሪየስ የሆነ ዲቪዬሽን ነው ከነበረው ከአመሰራረቱ ከፌዴራሊዝም ኢትዮጵያ ውስጥ የፌዴራሊዝም ከብሔረሰቦች ስልጣን የተሰጠው ተቆንጥሮ የተሰጠው ለፌዴራል መንግስት ነው። ፌዴራል መንግስት አይደለም ዲቮልቭ ያደረገላቸው። ይሄ መታወቅ አለበት። አሁን እንደምናየው ከሆነ አካሄዱ ሞረለስ ወደ ማዕከል ያዘነበለ
ለክልሎቹ በተለካ ቁጥር ዲቮልቭ የሚያደርግላቸው የሚመስል ትሬንድ ነው የምናየው። ይሄ ክርክር ይፈልጋል፣ ሲሪየስሊ ሲሪየስ ዲቤት ይፈልጋል። ይሄንን ኦብጀክት የሚያደርግ ኃይል ለምሳሌ ካለ ያለው መንገድ ደግሞ አንድ ነው። በተራዘመ በመርጫ በአስተሳሰብ በሰላማዊ መንገድ ብቻ ነው ልንታገል የምንችለው። ሌላ አማራጭ የለም። ምክንያቱም ህገ መንግስቱ ከዚህ ውጪ ምንም አይነት የፖለቲካል እንቅስቃሴ አይፈቅድም፣ የስልጣን መያዝም አይፈቅድም። እዚህ ላይ ይህንን ማትኮር ይኖርብናል። ስትሮንግ የሆነ ክርክርና ትግል ሊካሄድበት ይገባል፣ ይነሳበታልም ብዬ አምናለሁ። ምክንያቱም የኢትዮጵያ አንድነት ከተባለ በምን ላይ ነው አንድ የምንሆነው? በባህላችን አንድ አይደለንም። በባህላችን ላይ ተመስርተን አንድነት አንፈጥርም። በቋንቋችን ተመስርተን አንድነት አንፈጥርም። በሃይማኖታችን ተመስርተን አንድነት አንፈጥርም። አንድ ሊያደርገን የሚችለው ህገ መንግስቱ ብቻ ነው። ይሄም ሲቪክ ናሽናሊዝም ከተባለ። ምክንያቱም ህገ መንግስቱ ሁለት ነገር አድሬስ ያደርግልናል። የማንነት ጥያቄያችንን አድሬስ ያደርጋል፣ የግለሰብ ዲማንዳችንን አድሬስ ያደርጋል እንደ ዜጋ። ለምንድን ነው ኢትዮጵያ ውስጥ ያለን ሰዎች በሙሉ አንድ ነገር በመካከላችን ቢኖር ሁላችንም ዜጋ ነን ብለን ነው? ይህን ዜግነት ደግሞ የሚሰጠን ህገ መንግስቱ ነው። ዘርፎር በህገ መንግስቱ ላይ የተመሰረተ ኢትዮጵያን አንድነት ናሽናሊዝም ብቻ ነው ልንፈጥር የምንችለው። አለበለዛ በታሪክ አንድነን ተጋብተናል ተዋልደናል የሚለው ብዙ ሊያስኬደን አይችልም። እርግጥ በህዝቦች መካከል የቆየ ሶሊዳሪቲ አለ። ያንን ሶሊዳሪቲ እንደ ግብአት እንጠቀምበታለን። በተረፈ ፕሪያምብሉ እንዳስቀምጠው የተዛባ ታሪካችንን አስተካክለን ወደ ተሻለ ሁሉም እኩል የሆነበት ኢትዮጵያነት እንሂድ የሚለው የፌዴራል ስርዓት እሱ ላይ ኮምፕሮማይዝ ከተደረገ በተለያየ መንገድ መሸራሸር ከተጀመረ ወደ ግጭትና ወደ የባሰ ኦርጋናይዝድ የሆነ ኮንፍሊክት ውስጥ ነው የሚከተል። የዩጎዝላቪያ ምጣም ሩቅ አይሆንም እንደዚህ ከሆነ። ስለዚህ ግን ዋናው ነገር በእርጋታ መታየት አለበት። በኢሞሽናል ሳይኮን ሲሪየስሊ መታየት አለበት። ይሄ ነገር ወዴት ነው የሚሄድ ያለው? ምን ማለት ነው? ኢንቴግሬሽኒስት ፌዴራሊዝም ምንድን ነው? ለምንድን ነው ማዕከሉ ላይ ፎከስ የተደረገው? ኢህአዴግ ከክራይሲሱ እንደገባ ውስጥ ግምገማው ላይ አንደኛው ችግራችን ማንነትን አጉልተን ኢትዮጵያዊነት ላይ ግን አልሰራንም። ይሄ በደንብ በር ከፍቷል። ለአሁኑ አይነት ኢንቴግሬሽንስ ናሽናሊዝም በር ከፍቷል። ኢትዮጵያዊነት ለመስራት ማለት በህገ መንግስቱ ላይ ያለው ኮንሽስነስ ከፍ ማድረግ ነው ለእኔ የሚታየኝ። ሲቪክ ናሽናሊዝም እንፍጠር ከተባለ ኢንሲስት ማድረግ ያለብን የሲቪክ ካልቸር እንዲኖር ሊያደርገው የሚችለው በትምህርት ቤትም እስከ ታች ድረስ ዘ ቫሊዩስ ኦፍ ዘ ኮንስቲቱሽን ማስረጽ ነው። ይሄ ነው። ከዚህ ውጪ በብዙ ነገር ላይ ያለው ልዩነት ነው እንጂ አንድነት አይደለም። ይሄ አንድነት የሚለው ቃል ከዚህ በፊት ተናግሬ ያለው ሎድድ ነው። የአንድነት ኃይሎች የሚባሉ አሉ አሁን አይደል? ምን ማለት ነው የአንድነት ኃይሎች? የፌዴራል አወቃቀሩ ጥያቄ ያላቸው ሰዎች ማለት ነው። ይሄ ሊያግባባን ይችላል ወይ? እንዴት ነው የሚያግባባን? በህገ መንግስቱ ላይ ቪዥን የተደረገው ቪዥን ብቻ ነው አይ ቲንክ የተለያየ ያለንን ሰዎች አንድ ላይ ያደረገን የሚችለው እና ለዛ ይሄ ህገ መንግስት በምንም መንገድ የማይሸረሸርበትን መንገድ ላይ ትግል መካሄድ ይኖርበታል። ይሄው ነው ያለኝ።